አመሰግናለሁ ፈቃደኛ ስለሆኑ። አመሰግናለሁ። ለምን እንደጠፉ ከፖለቲካው ላይ ለተወሰነ ጊዜ ጠፍተዋል። በዛም ጥያቄ ሲነሳ ነበር። እኔም ራሱ በአንድ ፕሮግራሜ ለምን እንደጠፉ አንስቼ ነበረ። በምን እንደጠፉ ይንገሩኝ እና ቀጥሎ በአገራችን ወቅታዊ ጉዳዮች ላይ አስተያየቶትን ይሰጡኛል። እንግዲህ ከወጣትነት የጀምሮ ኦልሞስት በተለይ ባለፉት 15 ዓመታት በየቀኑ ጽሁፍ ነበረ፣ በየቀኑ እናገር ነበረ። አሁን ደግሞ ዝም ብዬ መሞከር እስቲ ከመናገር ምናልባት ማዳመጡ ሊጠቅም ይችላል ወደሚለው ነው። ረመዳንም ስለነበረ ተገጣጠመ። ከዛው ጋር ተያይዞ ደግሞ ከዚህ በፊትም እንዳልኩት ሸበትም ስላልኩ አንዳንድ የሽምግልና ስራዎች እንሰራለሁ በተለያዩ ቡድኖች መካከል ና አጠቃላይ ሳየው ትንሽ ዝም ብዬ ሂደቱን ልየው ከሚለው ጋር ተያይዞ ነው ዝም ያልኩት። ለአጭር ጊዜ ነው ወይስ እንደገና ይመለሳሉ? ፖለቲካ ያው ሱስ ይሆናል ስለሚባል እርግፍ አድርጎ መተው እስከ ሽምግልናም ድረስ አይሞከርም ይላሉ ሰዎች እና ይችሉታል? እሱ ሱስም ቢሆን ወደ ሌላ ቻናል ማድረግ ይቻላል። መናገርን ትቶ መጻፍ ይቻላል። ሌሎች የፖለቲካ ስራ የግድ መናገርን የመጻፍ ብቻ አይደለም፣ የማደራጀት ትሬኒንግ የመስጠት ሌሎች አይነት ስራዎች ላይ ቻናል ማድረግ ይቻላል። እና እንደ ድሮ ሬጉላርሊ ምናገር ምጽፍ አይመስለኝም። ግን ያው ያለው የሀገሪቷ ሁኔታ አንዳንዴ አስገድዶ ዝምታ የሚያሰብርበት ሁኔታ አለ። በተቻለ መጠን ይጠቅማል ብዬ ሳስብ የምናገር ይመስለኛል። ግን እንደ ድሮ በየደቂቃውና በየሰዓቱ በየቀኑ ማብራቱ ይቀራል። መልካም እንግዲህ የኢትዮጵያ ፖለቲካ ከተቀየረ አንድ አመታትን አስቆጥሯል። በዚህም ስክነት ይጠበቅበት ነበረ ይሄ ፖለቲካ ሂደት በአንድ አመት ጊዜ ውስጥ። ነገር ግን እንደ አዲስ ትኩሳቶች ተቀስቅሷል። ባለፈው ሳምንት እንደሚያስታውሱት በአማራ ክልል በተነሳ የመፈንቅለ መንግስት ሙከራ ትልልቅ አመራሮች ተገድለዋል። በፌዴራልም እንደዚሁ ሁለት ጀነራሎች ሞተዋል። አገሪቱ ያለችበት ሁኔታ እንዴት ይረዳሉ? መፈንቅለ መንግስት ውስጥ ደግሞ ምን እንደምታ ነበረው? በሁለት ጎራ የተከፈለ ነው። መፈንቅለ መንግስት ነበር በጭራሽ አልነበረም የሚለው እንዴት ይረዱታል እንደ ፖለቲከኛ? እንግዲህ በሽግግር ውስጥ ነው ያለ ነው። እንደ ኢትዮጵያ ውስብስብ ፖለቲካዊ፣ ማህበራዊ እና ኢኮኖሚያዊ ችግሮች ተጻራሪና ተፎካካሪ ሀሳብና አደረጃጀቶች ባሉበት ሀገር ውስጥ ወደ ሽግግር ስትገቢ በተለይ 27 ዓመታት ቆልፎ ጠርንፎ ከያዘ አምባገነናዊ ስርዓት በጣም ፈጣን ወደሆነ የፖለቲካል ምህዳሩ የማስፋት ፖለቲካል ሊበራላይዜሽን ስትገቢ ግጭቶች፣ መንገጫገጮች ይመጣሉ። ይህን ነገር ቀድመን በጣም ያጠና ነው እና ፕላን ያደረግ ነው ስለነበረ እስካሁን የተፈጸሙት ችግሮች ከዚህ ሊብሱ ይችሉ ነበር። ሶ ዊ ሀቭ ቱ ካውንት አወር ብለሲንግ ካለው አገራዊ፣ ክልላዊ፣ አህጉራዊ፣ ኢኮኖሚያዊ፣ ፖለቲካዊ እና የጸጥታ ችግር አንጻር የኢትዮጵያ ሽግግር ሊገጥመው የሚችለውን ከፍተኛ አደጋ እስካሁን አልገጠመውም። አንዳንድ የገጠሙ አደጋዎችን በርብርብም በፈጣሪ እርዳታ ይመስላል እየተቋቋምን እየሄድን ያለ ነው። ስለዚህ ችግሩ የዛን ያህል የከፋ አይደለም። ሊደርስ ከሚችለው አንጻር የዛን ያህል የደረሰ የለም። ሰሞኑን የተፈጠረው አሳዛኝ ክስተትም በሽግግር ወቅት የሚፈጸም ነው። ስህተቶች ተደራርበው እድል የከፈቱለት ግጭት ነው። ክርክሩ መፈንቅለ መንግስት ሙከራ መሆኑ ለምን እንዳጠያቂ እንደሆነ አይታየኝም። ክላሲካል የሆነ የፌልኩ የምንላቸው ክላሲካል የሆነ ሙከራ ነው። ዝግጅቱ በቂ ነበር አልነበረም? ከሚሞከሩ ኩዎች ውስጥ የመፈንቅለ መንግስት ውስጥ ከሁለት ሶስተኛ በላይ አይሳኩም እና ያልሳካ የመፈንቅለ መንግስት ሙከራ ነበረ ነው አይደለም የሚለው አይደለም ክርክር ውስጥ መግባት ያለበት። ለምን አስፈለገ? ታሪክ እንግዲህ የአሸናፊዎችና ተሸናፊዎችን ሲጽፍ አሸናፊ ናቸው ሁሌም ታሪክ የሚጽፉት። ከዚህ አንጻር የተሸነፉትን ወይም ደግሞ ያልተሳካላቸው ሰዎች ብቻ በመኮነን ሳይሆን ይሄ ሽግግር ውስጥ ምን ስህተት ተፈጽሞ በክልል ደረጃ በፌዴራል ደረጃ ምን ስህተት ስለተፈጸመ ነው ትላንት ለነጻነት የታገሉ ሰዎች ትላንት ለነጻነት ታግለው በአምባገነናዊ ስርዓት ታስረው ተሰቃይተው
ይሄ ፖለቲካ ለውጥ መጥቶ ነፃ አውጥቷቸው በዛና ባገኙ ነፃነት በጣም ደስተኛ ሆነው ይሄን ምለው በግል ስለዋሯቸው ነው ጀነራሉን በጣም ደስተኛ ሆነው በደስታም እሳቸውም ተደስተው የክልልና የሀገር ህዝብም ተደስተው በክብር ኃላፊነት የሰጣቸው ግለሰብ ይሄንን ሙከራ ለማድረግ ምን አይነት የፖለቲካ ኢንቫይሮንመንት ነው ወደዛ ያመራው? ምክንያቱም ይሄ ክስተት አልፏል። ተሳካል ሳካ አልፏል። የሞከሩትም ወይ ተገደሉ ወይ ታሰሩ። የተሞከረባቸው ወይ የቆሰሉ ወይ ተገደሉ አልፏል። ግን ምን አይነት ስተት ቢሰራ ነው በዚህ ተሽግግር ውስጥ ወደዚህ የመጣ ነው የሚለው መከራከር ያለብን እዛ ላይ ይመስለኛል። ማጥናትና ማጤን ያለብን እሱ ይመስለኛል። የሞቱትን አንመለሳቸው። ሌላ እንዳይሞት ግን መቀልበስ እንችላለን። ያለፈውን የኩ ሙከራ ተቀልብሷል። ሌላ እንዲህ አይነት አደጋ እንዳይፈጠር ደግሞ ከዚህኛው ለመማር እሱ ነው መጠየን ያለበት ይመስለኛል። መንገር ማያስያስ ይችላል። ጫና ማፍጠር ይችላል። የአንድ ክልል ለዛውም የአንድ በሁለተኛው ትልቁ ክልል የዛ ዘርፍ ኃላፊ ሆኖ የሁለተኛው ትልቁ የገዢ ፓርቲ የማዕከላዊ ኮሚቴ አባል ሆኖ ከክልል ባለስልጣናትም ሆነ ከፌደራል ባለስልጣናት ጋር ስልክ አንስተው መደራደር መወያየት መከራከር ሲችሉ ወደ እዚህ እርምጃ የሚያስገባ ምክንያት ያለ አይመስለኝም። ስለዚህ ነው የጀነራሉና የግብራበሮቹን ብቻ ሳይሆን በአጠቃላይ የክልሉ ፖለቲካና የሀገራችን ፖለቲካ ምን ቢሆን ነው እንዲህ አይነት አመለካከት መወያየት መደራደር መከራከር ሲቻል ወደ ጉልበት በጉልበት በተለይ ደግሞ አመራርን አስወግዶ ወደ ስልጣን ወደ መምጣት ምን አመጣው? ከሳቸው ለምሳሌ እኮ ከዶክተር አምባቸው በፊት ገዱ ከስልጣን ተነስተዋል። ገዱ ተክቶታል። ያለው አመራር አልተገበባቸውም ወይ ደግሞ ሌላ ቦታ ነው የምትፈልጉት ስላለ ገዱን አስቶታል። እኛ ጋር ለማን አንስተውት በሽመልስ ተክቷል። አሁን ያለው የድሮ ኢህአዴግና የዛሬው ኢህአዴግ በጣም የተለያየ ነው። በአሁኑ ኢህአዴግ ውስጥ ስልጣን በእንዳውም ያለን ኮምፕሌንት ያለን ትችት ገና ሰው ወንበሩ ላይ ገና ሳይረጋጋ ነው እንደምታነሱት ነው እንጂ ስልጣን አንድ ሰው ከፈለገ በቀላሉ የሚገኝበት አንድ ሰው በስልጣን ላይ መቆየት ካልተፈለገ በከፍተኛ የውስጣዊ እና የውጫዊ ጫና ማንሳብ በሚቻልበት ሰው ወደ መግደልና በኃይል ለውጥ ለማምጣት የሚያደርገው ምክንያት አልታየኝም። ግን የሚታዩ ሌሎች ነገሮች አሉ። የኩልሉ ፖለቲካ ባለፉት 6 ወራት በጣም ጦዟል። ጦረኝነት ጀብደኝነት በጣም ጦዟል። የመሳሪያ ልውውጥ ጦር የማሰልጠን ፖለቲካው ራሱ ለጦርነት እየተዘጋጀን ነው የሚለው ነው። አይ ቲንክ ይሄ ኢንሲደንት ከመፈጸሙ 3-4 ቀናት ልዩ ኃይል ያስመረቁ ጀነራሉ የተናገሩት ነገር ግልጽ ነበር። ለጦርነት ነው እየተዘጋጀን ያለ ነው። የዛሬ 500 የነበረው ጦርነት ነው አሁን በአድጋሚ የመጣው የሚል እሳቸው ብቻ አይደሉም አክቲቪስቶች የፖለቲካ አማራሮች በየቦታው የሚናገሩት ዴ በአንድ ሀገር ውስጥ ነው የኖርን ያለ ነው። ማን ነው በአማራ ላይ ጦርነት እየዘመተ ያለው? ፖለቲካ ፉክክር ሊኖር ይችላል። አማራ የሚገባውን ስልጣን ንብረት ክፍፍል አላገኘም ማለት ይቻላል። ግን አማራ ለመውረር እየተዘጋጀ ያለ አማራ ተነስቶ ለጦርነት መዘጋጀት አለበት የሚል አይነት ኢንቫይሮንመንት በጣም በጣም እየሰፋ ስለነበረ በዛው ውስጥ የፖለቲካ ጡዘቱ በሳቸውም ላይ በሌላውም ላይ ጫና አንጥቶ ወደዚህ እንዳደረሰ ነው የሚታየኝ። በዋናነት አክቲቪስቶቹ ሲቀሰቅሱ የነበሩት የኦሮሞ የበላይነት እየመጣ ነው የሚል ነው። በግልጽ በስልጣንም ራሱ ጥያቄው በጣም የሚያስደነግጥ የአማራ ቁጥር ይሄ ነው የኦሮሞ ቁጥር ይሄ ነው እስከመባል ድረስ ሁለቱ ሰዎች ብቻ ኢትዮጵያን እንደሚያሽከረክሩ ወይም ሁለቱ ብሔሮች ብቻ ኢትዮጵያን መግዛት እንዳለባቸው ሰጣገባው በጣም የሚያሳዝን ነበረ። ቀደም ብሎ የኦሮሞ የበላይነት እየመጣብን ነው ተዘጋጅ ታጠቅ ተነስ የሚሉ ቅስቀሳዎች በኃይል ነበሩ በሶሻል ሚዲያው። ለውጡ ከመጣና ስልጣን ውስጥ ከተገባ በኋላ የኦሮሞ የበላይነት አለ ከተባለ እሱ በሐዝ ቀርቦ ባሉ ተቋማት ተተችቶ የማረሚያ እርምጃ መውሰድ ነው። ኃይል አያስፈልግም ነው። ምክንያቱም በኃይል እየጫነ ያለ ቡድን እስከሌለ ድረስ ወጥቶ ቆመ ነገር ይቻላል። በአማራ ላይ እየደረሰ ያለ በደል ካለ በትግሬ ላይ ያለ እየደረሰ ያለ በደል ካለ ኢንኢኳሊቲ ኢፍትሃዊነት ካለ ያን ኢፍትሃዊነት አቀርቦ መከራከር ይቻላል። ድሮ ቢሆን ኖሮ
ስለ ኢፍትሃዊነት በዚህ ሀገር ሚዲያ መናገር አንችልም። ውጭ ሀገር አስቀምጠን ጃም እየተደረገ ነበር ምናገብደው። ዛሬ በሚዲያ ማድረስ ይቻላል። በየስብሰባዎች እየተከራከረን እየተወያየን ነው። ይሄ ሀሳብ በግልጽ በየቦታው እየተላለፈ ነው። ስለዚህ ወደ ጉልበት የሚያስደርስ ምክንያት የለም። የፖለቲካ ምህዳሩ ከልክ በላይ ተለጠጠ እያልን መንግስትን ድሮ የፖለቲካ ምህዳሩን ዘጋችሁት ብለን ታገልናቸው። አሁን እንዳውም ከልክ በላይ ተለጠጠ ብለን በምንታቻቸው ወቅት ላይ ወደ ግልበት የሚያደርስ ነገር የለም። የኢትዮጵያ ፖለቲካ በዋናኝነት የሶስት ቡድኖች የፖለቲካ ሽኩቻ ነው። ላለፉት ረጅም አመታት የኦሮሞ፣ የአማራና የትግራይ ልሂቃን የፖለቲካ ሽኩቻ ነው። የፖለቲካ ሽኩቻ በልዩ ልጆቻችንም የሚቀጥል ሊሆን ይችላል። ሽኩቻውና ፉክክሩን ማስወገድ አንችልም፣ ግን የፉክክሩን ህግጋት ሜዳ ማስተካከል እንችላለን። የፉክክሩን ህግጋት አካሄድ ማስተካከል የምንችለው ግን በጠመንጃ አይደለም፣ በውይይት በድርድር ነው። እንደመጣው ከአንቺም ጋር ከሌሎችም ጋር ስናገር የነበረው ይሄ ሊመጣ ስለሚችል በዛ ጊዜ የነበረው ዩፎሪያ ደስተኝነትና የለውጥ ወላፈን ብዙዎችን እያረሳሳ በነበረበት ወቅት ይሄ ይቀርና ነገ ፉክክር ይመጣል። የዛሬው ጊዜያዊ ፍቅር እያለቀ ሲሄድ መፎካከር መኮራኮም ስለሚመጣ ወደ ግጭት እንዳያመራ ሮድማፕ ያስፈልገናል። እንደራደር፣ በምርጫ ጉዳይ ላይ፣ በስልጣንና ሀብት ክፍፍል ላይ፣ በተለያዩ ጉዳዮች ላይ እንደራደርና ለፉክክር ሜዳው ገደብና ብጅለት ብዬ ስማጸን የነበረበት ምክንያት ለዚህ ነው። እና አሁንም ቢሆን ፉክክሩ በተለያዩ ብሔሮች፣ በተለያዩ ቡድኖች፣ በተለያዩ ፓርቲዎች መካከል ፉክክሩን ማስወገድ አንችልም። ፉክክሩ ግን ከፈር ለቆ ወደ መግደልና መጨራረስ፣ ወደ ወንጀል እንዳይገባ መጠቀቅ አለብን። እሱን ደግሞ በመኮነን ብቻ ሳይሆን የሀገሪቷ ልሂቃን በመደራደር ነው ማስቀመጥ ያለባቸው። አቶ ጁዋራ አንድ ነገር አስቀምጡ በግልጽ ምንድን ነው ወደዚህ ምን አመጣቸው የሚለው ነው እኔን በጣም የሚያሳስበኝ ብለዋል። በግልጽ ያስቀምጡ፣ ምናልባት ይጠቅመን ይውላል። ምንድን ነው ወደዚህ ያመጣቸው? እሳቸው ክልል ውስጥ በጣም ጸረ ፌዴራላዊ የሆነ የአማራን ህዝብ ከሌላው ህዝብ ጋር የሚያጋጭ አደገኛ የፖለቲካ አዝማሚያ እየመጣ ነበረ። የአማራ ብሔረተኝነት አዲስ ነው። ይህንም ብሔረተኝነት ከርክ በላይ ለጥጦ ጦረኛ ብሔረተኝነት፣ የሰርቢያን ብሔረተኝነት የሚመስል ባህሪ ይዞ ነው የመጣው። ለምሳሌ በግልጽ ግጭቶች ሲካሄዱ ነበር። መተከል የአማራ አካል ነው፣ በጉልበት መመለስ አለብን የሚል ከፍተኛ የሶሻል ሚዲያ በሚዲያ ዘመቻ ይካሄዳል። አይደለም ብሎ የሚናገር የአማራ ልሂቅ፣ የአማራ አመራር አታይም። ቀጥሎ 250 ሰው ተገሎ በክልሉ ልዩ ኃይል እስር ቤት ጉርጓ ሲቀፈርበት ታያለሽ። ቅማንት ጥያቄ ያለ የቆየ ያጋጨ፣ ይሄንን በድርድርና በውይይት ከመምታት ይልቅ ይሄ ወያኔዎች ውስጣችን ያደራጇቸው ነው በሚል ከፍተኛ ጦርነት ተካሂዶ የህዝብ ትልልቅ ሲሆን ታያለሽ። የወሎ ኦሮሞች የራሳቸው አስተዳደር አላቸው፣ እነዚህ ኦነግ ናቸው፣ ዝም ብሎ ኦነግ ነው በማለት ከፍተኛ ዘመቻ፣ የፕሮፓጋንዳ ዘመቻ ይካሄዳል። ቀጥሎ ልዩ ኃይሉ ወደዚህ ገብቶ እርምጃ የሚወስድበት የህዝብ እልቂት የሚወሰድበት ሁኔታ ነበር። አንደኛ ፕሮፓጋንዳው አደገኛ ስለነበረ ካውንተር ናሬቲቭ ከአማራ ልሂቃን ያስፈልግ ነበር፣ ከአማራ መስተዳድር ያስፈልግ ነበር። እነሱ ካላደረጉት የፌዴራል የኢህአዴግ አስተዳደር ጠርቶ ውይይትና ክርክር እርምት ሊደረግበት፣ ፕሮፓጋንዳው ገና ወደ ግጭት ሳይሄድ ወደ ግጭት ሲገባና የክልሉን ህግ የፌዴራልም ህግ ጥሶ እርምጃ ሲወሰድ ደግሞ ያንን ለማስተካከል ህጋዊ ፖለቲካዊ እርምጃ ያስፈልግ ነበር። አልተደረገም። እየጨመረ መጣ። እየጨመረ መምጣቱ በገዢው ፓርቲ አዴፓና በአዲስ አዴፓ ውስጥ በገቡ ወይም በሌሎቹ መካከል ክፍተት እየመጣ ክልል ውስጥ ውድድርና ፉክክሩ ወደ መዛዛት የግድያ እኮ ከመካሄዱ በፊት በሶሻል ሚዲያ ላይ ገደሏቸው፣ ፈንግሏቸው፣ እናምባቸውን ገደሏቸው፣ ፈንግሏቸው እየተባለ እኮ ዘመቻ ሲካሄድ ነበረ። ይህን ዘመቻ አይ ብሎ የተናገረ የገሰጸ ኃይል አልነበረም። እንዳውም በቡድን ተካፍሎ ማን የበለጠ አክራሪ ነው፣ ማን የበለጠ ጡዘቱን እያከረረ ውሉን እያከረረ ማን ይሂድ የሚል ፉክክር ነው። እንዴ ብርሃኑ ነጋ ወደ ባህር ዳር ላይ ስብሰባ ሊያካሂድ ሲል ክላሽ የያዙ ወጣቶች ሰልፍ ወጥቶ አባረሩት። ክላሽ የያዙ ክላሽ እና የፖለቲካ ምህዳር አይገናኙም።
ክላሽ ያዙ ወጣቶች እንደ ጀግና ነው ታዩት አልተቀጡ ዝም ተብሎ ነው ያለፈው ብራኑን በክላሽ ያባረረ ነገ አምባቸውን በክላሽ ማይገልበት ምክንያት አልታየረም በዛ ወቅት እና ይሄ ጡዘት ይሄ ክረት ይሄ ጦረኝነት ዋር ሞንገሪንግ ምንለው ገደብ ሳይበጅለት ስለቆየ የሲቪል ፖለቲክስ ምንለው ወደ ዋር ፖለቲክስ እንደተሻገረ ነው ይታየኝ እዚህ ሁሉ ሁኔታ ውስጥ እንግዲህ የፌደራል መንግስት የሚኮነንበት ፍኖተ ካርታ ለማስቀመጥ ለዚህ እንደ ምሳሌ ይነሳ ነበር እሱን ይሄን ያምኑበት አድርሶ የፖለቲካል መዳሩ ሰፋ የፖለቲካል መዳሩ ሰፋ ሁሉም ሰው ተደሰተ ከዚህ በፊት እንዳልኩሽ የዱሮ አንድ ኢህአዴግ ይባል ክለብ ብቻ የሚጫወተበት እግር ኳስ ሜዳ ውስጥ 100 ምናምን ፓርቲዎች ከውጭም ከእስር ቤትም ወጣው ገቡበት ግን ህግጋቱ ግልጽ አልነበሩ ጎል ፖስቱ የጋው እንደሆነ አይታወቅም ዳኛ ማን እንደሆነ አይታወቅም እነዚህ ጉዳዮች ላይ በመደራደር በመከራከር ስምምነት ላይ መድረስ ነበርባቸው የፌደራል መንግስትና የፌደራል አመራር ሊተች የሚገባው ይሄን ምክንያቱም ይሄን ሽግግር እንዲመራ ትልቅ ኃላፊነት የተሰጠው ለኢህአዴግ ነው በዶክተር አብይ የሚመራው የለውጥ እና የሽግግር አመራር ተብሎ ኃላፊነት የተሰጠው እሱ ነው ይሄን ማደራጀቱ ላይ በፍጥነት እና በጥልቀት አልተሰራበትም ይሄ አንዱ ተችት ነው ሁለተኛው የ ፖለቲካ ፕሮሰሱ እንዳለ ሆኖ የሴኩሪቲ ኢሹም ላይ ቢሆን በኃይል ለምን አልገቡም ሳይሆን ትግስት አሰፉ ሳይሆን ኮኦርዲኔሽኑ በክልል የደህንነት በክልል የጸጥታ አካላትና በፌደራል የጸጥታ አካላት መሐከል እንደ ድሮ የነበረው አይነት አሰራር ሊሰራ እንደማይችል መገመት ነበርባቸው ስንወተውትም ነበር ምክንያቱም ድሮ የተማከለ አገዛዝ ነበር ምንም እንኳን ፌደራል ይባል እንጂ በህውሃት አመራር ስር የተማከለ ደህነቱን በጌታቸው አሰፋ ስር መከላከያውን በሳሙራ ስር ሆኖ ሌሎች ክልሎች በሙሉ በቀጥታ ከዛም ይታሰዙበት ሁኔታ ነበር የፖለቲካ መዳሩ ስታዘብ ሊብራሊዝም ሲመጣ ክልሎች የራሳቸውን በህግ የተሰጣቸውን ዲሴንትራላይዝድ ፓወር አሰርት ማድረግ ይጀምራሉ ማለት ነው ያን ሲጀምሩ በጸጥታው ላይ የክልልና የፌደራል ጸጥታ መናበብ ላይ መተባበር ላይ ጫና እየፈጠረ መጣ ከዚህ አንጻር አትሊስት ለሽግግሩ አዲስ ሪኮንፊግሬሽን አስፈላጊ ነበር የሚል አመለካከት አለኝ በክልል ጸጥታና የፌደራል ጸጥታ በጣም በተቀራረበ መልኩ በጣም በተናበበ መልኩ ለማሰራራት አዲስ ድርድርና አዲስ ውይይት ማድረግ አስፈልጊ ነበር ያ አለማድረጉ ክፍተት በየቦታው እየፈጠረ እንደሆነ ነው እናየው በተለይ ደግሞ በመከላከያው ላይ ከፍተኛ ጫና መጣ ግጭት በተለይ ህብረ ብሔራዊ በሆኑ ክልሎች መካከል የተለያዩ ብሔሮች ባሉበት አካባቢ ውስጥ ግጭት በተፈጠረ ቁጥር ያለው የክልል የጸጥታ መዋቅር በተለያዩ ተቧደኑ ቡድኖች ተአማኒነት ስለሌለው የግድ የፌደራል ኃይል የሚመጣበት ሁኔታ ነበር የፌደራል ኃይል ደግሞ ከክልል የፖለቲካና የጸጥታ አመራር ጋር ያለው ግንኙነት የሻከረ ስለነበረ አቀናይቶ መሄድ ላይ ችግር እንደፈጠረበት ነው የሚታይ። ይሄ ሁልጊዜ እርሱ እንደሚናገሩት ሽግግር ይሄ ሽግግር ይላል ሁልጊዜ ሽግግሩ ሲሉ ሰማለሁ። ባለፈው የዛሬ አመት አካባቢም ከእርሶ ጋር ተገናኝቼ ሳወራ ስለ ካዝናው ባዶነት ለጠቅላይ ሚኒስትሩ የሰጡት ካዝና ባዶ ነበር ብለዋል። ያው ደግሞ እንደሚታወቀው ህዋትም አኩርፎ በርሙን ዘክቶ ደመቀሌ የመሸገበት ሁኔታም ነበር። የፌደራል መንግስቱ ወይም የለውጥ አካል በዚያ አጣብቂኝ ውስጥ በነበረበት ጊዜ እናንተንም ጨምሮ እርሶንም ጨምሮ ታዋቂ ፖለቲከኞች ከስራችሁ ብዙ ነገር ያላችሁ ህዝብን ማንቀሳቀስ የምትችሉ ሰዎች መስከን ማገዝ አልቻላችሁም ነው በዋነኝነት የሚነሳው ነገር። ከፌደራል መንግስትስ የዚህን አክል ትልቅ ነገር መጠበቅ ነበረባችሁ? እንግዲህ በለውጡ ስንመጣ ሁለት ኃይል ሁሌም ይኖራል። ለውጥ የሚፈልገው ኃይል ቼንጅ ኤጀንትስ የምንላቸው እና ለውጡን የሚቋቋም ሪአክሽነሪ ኃይል የምንላቸው ይኖራሉ። ሽግግር እንዲሳካ ከተፈለገ የለውጥ ፈላጊው ኃይል
በአንድ ጎራ መሰለፍ ብቻ ሳይሆን አብሮ መንቀሳቀስ ወሳኝ ነው። ለውጥ መደገፍ ብቻ ሳይሆን ፓሲቭ ሰፖርተር ብትሆኝበት እና አክቲቭ ሰፖርተር መለወጥ መቻል አልነበረበት እና ተመክሯል። እና ሳምነውም ቢሆን ወደዚህ የገቡበት የለውጥ አካሉ መጠናከር አለበት። ለውጥ የሚፈልገው በገዩ ፓርቲ ውስጥ የሚሆን ከተቃዋሚው ከተየቦታው ከውጭም ከእስር ቤት የሚወጣው አንድ ላይ መሰባሰብ አለበት ተብሎ ተመክሯል። ለሁሉም የሚታየኝ በደንብ ሲስተማቲክ አላረግ ነው መሆን አለበት ብሎ ብቻ ስለተበራ እንጂ ስለተወራ ወይ ደሞ ጫና ካምፔን ስለተደረገ እንጂ ሰብሰብ ማድረግ ሲስተማቲክ የሆነ ፕሮግራማቲክ በሆነ መልኩ ቅድም አንቺ ባልሽ በፍኖተ ካርታ በተመራ የት ነው መድረስ ምን ፈልገው ስምምነት ኮንሰንሰስ ያስፈልግ ነበር። በየትኛው መንገድ ነው የምንሄደው ስትራቴጂ ያስፈልግ ነበር። እነዚህች ላይ አንድ ባንድ ሳይደራደር ነው አንድ ላይ ህዝቡ የገባው። አሁንኛም ጋር ኦሮሚያም ጋር ብትወስጂ ጀነራል ከማል የጸጥታ ኃላፊ ሆኖ ነበር። ከትንሽ ወር በኋላ ተጣልተው የወጡበት ሁኔታ ነው የምታዩ። ዋይ ሰዎችን ከማምጣት በፊት ጥልቅ የሆነ ኃላፊነታችሁ ይሄ ነው። በአንድ ፓርቲ በሚመራ መንግስቱ ስለነበረ ኃላፊነታችሁ ይሄ ነው፣ መብታችሁ ይሄ ነው፣ ገደቡ ይሄ ነው የሚለው ላይ ጥልቅ ድርድር አልነበረም። ሌላው በተለይ የዚህ ለውጥ አካል ውስጥ እንግዲህ በአክቲቪስት የነበሩ ሰዎች አለን፣ በኢህአዴግ ውስጥ ሲታገሉ የነበሩ ሰዎች አሉ፣ አማጺ ሆነው ሲሰሩ የነበሩ አሉ፣ በረጅም የተቃውሞ ትግል ውስጥ የነበሩ አሉ። እነዚህ ልምዶች አንድ ላይ ሰብሰብ አድርጎ በተማከለ መልኩ አንዱ ለአንድ ግብአት ሊሆን በሚችለው መልኩ ማራመድ በደንብ አልተሰራበትም። ስለዚህ አብዛኛው ሰው ለውጡን ይደግፍ እንጂ ለውጡ ወዴት እየሄደ ነው፣ በምን ፍጥነት ነው የሚሄደው፣ ነገ ምን ይሆናል የሚለው ላይ የለውጡ አካል ሆኖ አልተገኘም። አክቲቭ ያልሆነ ደጋፊ ደግሞ ወይ ነገ ሪአክቲቭ ሆኖ ወደ ሌላ ጎራ የሚገባበት ወይ ደግሞ ሸክም የሚሆንበት እድል ነው ያለው እና እዚህ ጋር ችግር አለ። እንግዲህ ይህንን ቀጥታ ብቻ በአመራሩ ላይ ብቻ አይደለም፣ በእኛም ሳይድ፣ በተቃዋሚውም ሳይድ፣ በአክቲቪስቱም ሳይድ፣ በኢንተሌክቹዋሊ ሳይድ ምን ተሞከረ? የመጀመሪያዎቹ 6 ወራት በማጨብጨብ ነው ያለቁት። በመጀመሪያዎቹ 6 ወራት ትችት ራሱ የምናቀርበውን ሰዎች አፋችን በማስያዝ ላይ ነው የባከ ነው። መሰራት የነበረባቸው የተሳኩ ለውጦችን፣ ሽግሮችን፣ የከሸፉ ሽግሮችን በማየት እኛ ጋር ከተሳኩት የበለጠ በምን መልኩ እንሳካለን፣ ምን እንለምዳለን፣ ከከሸፉት ምን ተምረን ስህተቶችን እናስወግዳለን የሚለው ላይ ምሁራኑን በቂ እውቀት ማመንጨት ላይ ያነጣጥሩ አይመስለኝም። የሞከሩት ምሁራን ደግሞ አድማጭ አላገኙም። በተለይ ደግሞ ተቃዋሚ ኃይሎች መጡ፣ ቢሮቸውን ከፈቱ። እራት ግብዣና ምሳ ግብዣ ላይ ብቻ ፎቶ ከመነሳት ውጪ በበቂ መልኩ መንግስት ላይ ራሱ ጫና አላደረጉም። ብዙ ጉዳዮች ላይ እስካሁን ተቃዋሚውን የሚመለከቱ ያልተፈቱ መዓት ነገሮች አሉ። ለምሳሌ ይሄን ለውጥ ሲመጣ ኢህአዴግን መጣል እየተቻለ ኢህአዴግ እንዲቀጥል የተባለበት አንዱ ምክንያት የተዘጋጀ ተቃዋሚ ፓርቲ ስላልነበረ ነው። አሁንስ የተቃዋሚ ምርጫ ቢካሄድ ምርጫን አሸንፎ ሀገር ለማስተዳደር በቂ የፖሊሲ የመዋቅር የአመራር ዝግጅት ያለው ፓርቲ በኢትዮጵያ ውስጥ ስንት አለ? አንድ አመት ተቃዋሚውም ቢሆን ዌስት ነው ያደረገው፣ አባከ ነው። እና ገዢው ፓርቲ ብቻ ሳይሆን ይሄን ለውጥ እንዲመጣ ከፍተኛ ትግል ያደረገው ለ50 ዓመት የቆየውም ሊቃን ሊተች እንደሚገባ ነው የታየኝ።